ሂሩት ወልደማርያም በአዲስ አበባ ዩኒቨርሲቲ ተባባሪ ፕሮፌሰር ነኝ ምክትል ፕሬዝዳንትም ሆኜ አገልግያለሁ እንግዲህ በዚህ በፐብሊክ ዲፕሎማሲ ውስጥ አባል ሆኜ ሄጄ በጣም የተለየ ስሜትና የተለየ ግንዛቤ ይዤ ነው የመጣሁት ሲሄድ ከነበረኝ ማለት ነው አንደኛ የግብጽ ህዝብ ምን ያህል ለኢትዮጵያውያን ፍቅር እንዳለው ታሪካዊ ግንኙነቱን እና ተስስሩን እንደሚያከብር የሃይማኖታዊ ተስስሩንም በክርስትናውም በእስልምናውም ከፍ ያለ ቦታ እንደሚሰጠው ግንዛቤ አርጋለሁ ከዛ በተጨማሪ ግን በተለይ በአባይ ዙሪያ ስጋት አለ ምንም ጥያቄ የለውም ይሄ በጣም በግልጽ ያንዳንዱ ዜጋ ላይ የሚታየ ነው ስጋቱ ምንድነው አይ እናንተ አባይን ስትገድቡ ውሃው ሊቀንስብን ይችላል እንደውም ሊቆምም ይችላል እርግጠኛ መሆን አንችልም ከዛም አልፎ ግድቡ በሆነ አጋጣሚ ቢፈርስ በውሃው ልንጥለቀለቅ ነው እና ስጋት አለን የሚሉ የስጋት ምንጮቻቸውን ገልጸዋል ያ እንግዲህ ምንድነው በእኛ በኩል የተለያዩ የማህበረሰቡን አካላት ለማግኘት እድል ነበረን የተለያዩ የከፍተኛ መንግስት ባለስልጣናት ፕሬዝዳንቱን ጀምሮ ጠቅላይ ሚኒስትሩ የውጭ ጉዳይ ሚኒስትሩ የኮፕቲክ ቤተክርስቲያን ጳጳስ የ ታላቁ አላዛር መስጊድ ሼህ ሁሉ ለማግኘት መከረናልና ሐሳቦች ተለዋውጠናል እና ምንድነው አሁን በተለይ ከፕሬዝዳንቱ ጋር የነበረን ቆይታ በጣም ልቤን ነክቶታል እኔ ምክንያቱም እድል አግኝቼ ሁለት ሐሳብ እና ጥያቄ ካቀረቡ ሰዎች መሃል አንዷ እኔ ነበርኩኝ እና የኔ ንግግር ግን ስሜታዊ ሲያደርጋቸው ተስተውሏል እንደም ቋንቋቸውን ባረብኛ የሚናገሩትን ባስተርጓሚ የሚናገሩትን ተጠው ቀጥታ በእንግሊዘኛ ከኔ ጋር ነው ኮንፍሮንት እየተደረገ ነው እና ሰፊ ጭብጨባና እንትን ነበር ከህዝቡ እሳቸውም ስሜታቸውን ከወጣንም በኋላ የገለጹበት ሁኔታ ነበርና ምንድነው ያልኳቸው ትንሽ ስሜታዊ አቀራረብ ነበር ክቡር ፕሬዝዳንት ስላቀባበላችሁ ደስተኛ ነን በጣም እናመሰግናችኋለን አብሮነታችንን የረጅም ጊዜ ታሪክ ግንኙነታችንን በጣም እናከብራለን ሆኖም ግን አንድ ጥያቄ ነው እኛ ያለን ነው ከዛ በፊት ክቡር ፕሬዝዳንት አንድ ነገር ልንገሮት በአሁኑ ጊዜ ኢትዮጵያ ውስጥ ከፍተኛ የደስታ ስሜት እየተናኘ ነው ህዝቡ በጣም ስሜቱ በጣም ጠንካራ ደስታ የሆነ ያለበት ጊዜ ነው ይሄም የሆነው ለምን ይመስልዎታል ባለፈው ከጠቅላይ ሚኒስትራችን ጋር ተገናኝተው በዚህ በግድቡ ዙሪያ አንዳንድ ነገሮችን ተወያይታችኋል እኛም ከመጣን ጀምሮ ምናያቸው ነገሮች እየተላለፉ ነው እና የስሜት ለውጥ ያለ ያመለካከት ለውጥ ያለ ይመስላል በግብጽ በኩልና በዚህ ምክንያት ተደስተናል ለምንድነው ይሄ በጣም የሚያሳስበን መሰለዎት እኛ ድህነት ውስጥ ለዘመናት ኖረናል በድህነት አንቋ ውስጥ መብራት የለንም ጨለማ ውስጥ ነው ያለን ገጠሩን ያዩ እንደሆነ የኛን ገጠር 70% እኮ ጨለማ ውስጥ ነው መብራትም የለውም ክቡር ፕሬዝዳንት ሴቶች ያዩ እንደሆነ 20 ኪሎ ሜትር ሄደው ማገዶ እንጨት አንጥተው በዛ ነው እኮ ምግብ ተሰርቶ ምን በላው ኤሌክትሪክ ፓወር የለም ይሄ ያሳዝንም በዚህ ዘመን ሴት 20 ኪሎ ሜትር ሄዳ እንጨት ተሸክማ አምጥታ ምግብ ስታበላ ይሄ ሁሉ ውሃ እየፈሰሰ ይሄ ውሃ የተፈጥሮ ምንጫችን ሀብታችን ሆኖ የመጠቀም ተፈጥሯዊ ሀብትም እያለን ባለመጠቀማችን እና ይሄ ሁኔታ እየተቀየረ ነው ብለን ስላመን አሁን በእናንተ በኩል የአቋም ለውጥ እየታየ ነው ብለን ስላመን ደስታ ላይ ነን እና ይሄ ነገር እውነት ነው ወይ እና ያልኳቸው እና ይሄንን ስል 2 ደቂቃ ነበር የሚሰጠው ተቋረጠ በቃ ዘጉት ኮንትሮል የሚያደርጉበት ሲስተማል ከዛ ክፈቱላት አታቋርጡ አሉ በእንግሊዘኛ አረብኛውን ተጠው ማንንም እንዳያቋርጣት እሷ ማንንም እንዳያቋርጣት ብለው ትንሽ እንትን አሉ ከዛ በኋላ ለገና ተከፈተልኝ ማለት ነውና
ይሄ የህዳሴ ግድብ እኮ ለእናንተም ለኛም ይጠቅማል እንጂ እናንተን በምንም አይነት አይጎዳም። ይሄ ብዙ ጥናት በርካታ ጥናት ተካሂዷል። በፓነል ኦፍ ኤክስፐርቶ ኢንተርናሽናል ፓነል ኦፍ ኤክስፐርቶ ብቻ ሳይሆን በእኛም ምሁራን ለረጅም ጊዜ እኮ ተጠንቷል። ሆኖም አቅሙ ስላልነበረን እና የተመቻቸ ፖሊሲና ስትራቴጂ ባለመኖሩ ይህን የግድብ ስራ መስራት እስካሁን አልቻልንም ነበር። አሁን የተሻለ ሁኔታ ላይ ያለ ነው። የኢትዮጵያ ህዝብም እያንዳንዱ ግለሰብ ኮሚትድ ሆኖ ከጉሮሮ ከኪሱ ገንዘብ እያወጣ ለዚህ ግድብ መስዋዕትነት እየከፈለ ነው እና ይህንን ነገር መስራት አለብን። የእናንተን ድጋፍ የእናንተን እምነት ማግኘት አለብን። እርዱን ክቡር ፕሬዚደንት፣ ሀሳባችንን አክብሩልን። ከጨለማ እንውጣ፣ ከድህነት እንውጣ። ይሄ ነው ጥያቄያችን። ይሄ ቢግድብ እናንተንም ይጠቅማል፣ ደለሉን ያቆምላችኋል። በጎርፍ ከመጥለቅለቅ ሳይታሰብ ውሃው ሬጉሌትድ ሆኖ አመት እስከ አመት ሰስተነብል በሆነ መንገድ በዘላቂነት ይመጣል እና ብዙ ችግር ነው የሚቀርፍላችሁ። ይሄንን ተመልከቱ አላችሁ አልኳቸው። ከዛ በኋላ በቃ እኛ እኮ እናንተ ለልማታችሁ እንዲደናቀፍ ማንፈልግም፣ ከችግር እንድትወጡ ነው የምንፈልገው። እናገዛችኋለን፣ ሁሉ ነገር ተረድተናል እና ምንም ችግር እንዲህ ማለቴ እኮ አይደለም እኛ ምናም ብለው በጣም ሰፊ ነገር ተናገሩ። ስሜታዊ ሆነው በእንግሊዘኛ የሚገርመው ነገር ከዛ በፊት the whole program በአረብኛ እሳቸው ተናግረው አስተርጓሚ ነበር በእንግሊዘኛ ለኛ። ያኔ ግን ወደ እኔ ዞረው ይሄንን እንደ confession በቃ እኔ ልማታችሁን እንደግፋለን፣ መብታችሁ ነው፣ አልሙ። ውሃው ስጋትን ተነጋግረን መንፈታው ነገር ይሆናል። በበርካታ መንገድም እንተባበራለን። ወደፊት እኛ ወንድማማች ሀገር ነን፣ ትጎዱን አላችሁም ብለን እንደ ያን ያህል ከእንትን አንፈራም፣ ምክንያቱም የረጅም ጊዜ ታሪክ አለን ብለው እንትናቸውም ከተዘጋጁበት ውጭ ወጣ ያለ ንግግር ነበር ያደረጉት። ከዛም ጨርሰን ስንወጣ እንደውም ጠሩኝና ሴቶችን በጣም ነው ማከብረው እኔ ችግር ሲገጥመኝ የሴት ካቢኔዎችን ለብቻ ሰብስቤ ምክር እጠይቃለሁ አሉኝ። እና በጣም ኢንትረስቲንግ ነበረ። በአጠቃላይ ስኬታማ ነበር።